በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። ሰላምታ ዘነግ ሰላም ለኪ ማርያም ድንግል ዘማዛፎኪ ኮን እንተ ትጽየንዊ በገዳም ወግል ወልታረድዮት የበውስተቀትል ሰላም ለኪ ተሰፍ ወባን አይዳልብየ ዘእንበልየኪ ምክብያ በይመንኖ በልኒ ገብርየ ገብርየ ዘተሳየጥኩከ በንዋየ ሰላም ለኪ አትሮን ሰሰሉ ሞናንቲ ለና ባይረ ንግስታ ስሳ ወቆዋ ሰማንያ ወደ ሳኪን ዘግንያ ሰላም ለኪ አመይከ እለ ተበቀል ወፍዳ ወመይታድን ዘወለደት ወልዳ ባልህኒ ሞተዳ ሰላም ለኪ በከመ ልማድ ኪበሊ አበወልኪ ካሊ ኦ ስሉ ሳሊኪነ ተቀዘት ካታሊ ሶስት ጊዜ በል ስባት ለከ ከመን እንግር ኩሎ ስባት በአናቅጽያ ለጽ ማይደረ ብዙ ሰላም ዘአንቃህ ከነ ምነንዋም ኢየሱስ ወልደ ማርያም ስባት ለከ ላይ ለጻርቃን ዋጣን ብራነ ጸጋ መጡ ዘታሰርቅ ለነ እምነ ምስራቅ ኢየሱስ ፀሐየ ጽድቅ ስባት ለከ ለጠመጠነ ዝገበርከ ላይሌሆሙ ፍድብድና ጸጋ ዋብ ፈደዩ ከፎ እኪተ የንተ ሰናይት ኢየሱስ ንጉሰ ስባት ስባት ለከ ኢየሱስ ሙይ በንቲ አነ ኢየሱስ ምቁ እንተ አቀሙከ ውስተ አውደፍት ጊዜ ኮነ ጓጽባህ ስባት ለከ ከመበግ ከመበግ የዋህ ወከመላይ መግዝ መስዋይተ መድኃኒት ኮን ለቤዝ ወሰብ ዛይ ለብጋ ጸደግፍ ስባት ለክ እምልብና
ኢየሱስ ብራነ ሕይወት ስብሐት ለከ አኮቴተ ስብሐት ወትረ ለመንግሥከ ስቡሕ ጊዜ እምን ቃለ ክላ ወንፍየኑ ስብሐተ ዘናት ስብሐት ለክሙ ስሉስ ቅዱስ መዋያነ ክልየ አእምሮ ለብርሃን ዘነግ ዘፈጠሮ ቃልክሙ ዘተናግሮ ስብሐት ለክሙ እምነ ብርሃን ብርሃን መጠነ ሀቲ ስርናይ እለ አልበስክሙ ነገሰ ሰማይ ለወር ወለፀሐይ ስብሐት ለክሙ ሳተ ሌሊ ስላሴ ዘወሰንክሙ በጎ ወዘአክበርክሙ በጸዳል ብሩህ ፀሐይ ምነወር ስብሐት ለክሙ ሀበርኅራየ ግብ ወበዛ ሀበአልበቱ መስፈርት ለትሰመዩ በስመ ብእሲደ ስላሴ ደወ ምሕረት ስብሐት ለክሙ ከመ ኅብረ ላይ ስጋየ አመ በኃጢአትከ ኀዘነ ብየ አምጣነ በዛ ስላሴ ወዘአሜ በዝባውኒ ፍሳ ሶስት ጊዜ በል ስብሐት ብለህ ጨርስ። ሰላም ለኪ ማርያም